ተመልሰናል። ክብራትና ክብራን ተመልካቾቻችን፣ ለሌሎ ጁማአ ፕሮግራሙ ኸሚስ ምሽት ምንደገኛው በሁለተኛው ምዕራፍ ቢስሚከ ነህያ በስምህ ሕያው እንሆናለን። ኡስታዝ በድር እንኳን ደህና መጣ። እንኳን ደህና ቆያችሁ። እንዴት ነህ? አልሐምዱሊላህ። ሁለት ሳምንት አተዋብን አይተን ነበር። አየን፣ በጣም ተአሲር ነበረው። አላህ ይቀበልህ። የብዙዎችን ህይወት የብዙዎቻችንን አክችሊ ከአላህ ጋር ያለንን ግንኙነት እንድናሻሽል አግዞናል፣ ረድቶናል። እንዲህ ያለ አዛኝ ጌታ ማምለክ ብቻውን ሽልማት ነው፣ ሀቂቀትን ሽልማት ነው። እና ረበና ይባርክልክ። በጣም በጣም ደስ ብሎናል። ሳታዩት እንዳትኙ ምናምን የሚል ፖስት ሁሉ እያየሁኝ ነበር። ማለት ወደ መኝታ ስትሄድ አተዋብን ተዋውቀህ አዛኙን ጌታህን አውቀህ ምናምን ነው የምትሄደው። ትመኛለህ ኢኖ በጣም በቃ በሚገርም ሌሊት ነው የምታሳልፈው። ተውበት አድርገህ ምናምን ረካቴን ሰግደህ አላህ ለምናው ነው የምተኛው። ከዛ ብትሄድ ሁሉ በቃ ምንም አያስጨንቀህ። ማለት ይሄ ተአብ አይደለ? ራሱ ዱንያ መመለሱም የራሱ ተአብ አለው እኮ። እና በጣም ጥሩ መታጠፊያ ነበረ። ሌሊት ላይ እንዲህ አይነት ነገር ሰምቶ አላህ ጋር በጣም አዛኝ የሆነ ፈጣሪ ጋር እርቅ ፈጽሞ መተኛት በጣም ሰላም አለው። ምናልባትም ትክክለኛ መኝታ ወይም እረፍት ሊገለጽበት ሊወሰፍበት የሚችል ነበረ። ያለፉት ሁለት ሳምንታት እንደሱ አይነት ድባብ ነበረው። የእውነት ብዙዎች እንደዛ አጋርተውናል። አንዱ ትልቁ ችግር በበቂ ሁኔታ አላህን አላስተዋወቁንም፣ ወይም አልተዋወቅንም፣ ወይም ደግሞ በበቂ ሁኔታ ጆሮ አልሰጠንም። ሌሎች ዳዒዎቻችን ለመውቀስ ሳይሆን ብዙ ጊዜ ዱ ኤንድ ዶንት ዱ ነው እየተነገረን ያለው። አድርግ አታድርግ፣ በማድረግና ባለማድረግ መካከል ፍቅርን አይደለም እየተነገረን የነበረው። እና ቅጣትን፣ ኃይለኝነትን እንጂ አላህ ለሰው ልጆች ያለውን እዝነት፣ ፍቅር፣ ርህራሄ ብዙ ጊዜ በእንትን ሁኔታ ማለት ለስለስ ባለ አንደበትም ምናልባት ሁሉም አይነት ሊያስፈልግ ይችላል። እና ይህ ቢሆን ጥሩ ነው፣ ለመውቀስ ያህል ሳይሆን ወደፊትም ይሄ ነገር ቢታሰብበት ለማለት ያህል ነው። ዛሬ እንግዲህ ተመሳሳይ እንጠብቃለን። بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم اللهم علمنا علما ينفعنا وانفعنا بما علمتنا يا رب العالمين زاري التواب بنقرات الله أني نم سزقا جبت كزي جمرو بتام وستيني نات يا الله سمنا كلهم يا الله سمو تشوبنا تشو ሁሉም ያላህ ስሞች በደንብ ቁጭ ብለን ልብ ከሰጠናቸው በጣም ከባድ ናቸው። በጣም ከባድ ተአሲር አላቸው ልብ ላይ። አተዋብ ነብዩላህ አደምን አላህ አላቸው ብለው ኢብኑል ቀይም ያነሱት ንግግር ሳምንቱን ሙሉ እንትን ይለኝ ነበር፣ ይመላለስብኝ ነበር። ለማን ዝነቴን፣ ችሮታዬን፣ ሕልሜን፣ ችሎታዬን ለማን አደርገዋለሁ? አንተ አይደለም። በጣም ከባድ ነገር። ለምነኸው ማረኝ ብለህ ላይምርህ የምትለምነው አይነት ጌታ አይደለም። ሊምርህ የተዘጋጀ ጌታ ነው። አተዋብ በቃ ባህሪው የባሮቹን ይቅርታ መቀበል በቃ ባህሪው ነው። ዲፎልት የሚባል ነገር አለ። እንዲህ ከሆነ እንዲህ ነው የሚባል ምንም ጥርጥር የሌለው የማይቀየር ጥርጥር የሌለው ነገር ሆኖ ታየዋለህ። ዛሬ በአላህ ፈቃድ አረዛቅ የሚለውን የአላህ ስም እናያለን። መቼም የሪዝቅ ጉዳይ የሁሉም ሰው ሀሳብ ነው። በተለይ በዚህ ዘመን ስለ ሪዝቅ የማይጨነቅ ሰው የለም። የኑሮ ውድነት በጣም ጣራ ነክቷል። ያም ሆኖ እንደው በገቢዬ ልክ ነው ወይ የኖርኩ ያለሁት ብሎ እያንዳንዱ ሰው ራሱን ቢጠይቅ እንዳልሆነ ይገባል። ይህ በረካ የሚባለው ነገር አላህ ስብሐነሁ ወተዓላ እንዴት አይነት ቸር የሆነ ጌታ እንደሆነ በደንብ እናይበታለን። እና አረዛቅ ከታላላቅ የአላህ ስሞች ውስጥ አንዱ ነው። ቁርአን ላይ አላህ ኢነላህ ራሱን ሁወ ረዛቁ ذو القوة المتين بلو الله يقلص لنا
እሱ ረዛቅ ነው ምን ማለት ነው የሚለው እናያለን። ዙል ቁወቲ ልመቲን የሀይል ባለቤትም ነው ሀያል ነው አላህ። ረዛቅና ራዚቅ ሁለቱ ይለያያሉ። ብዙ ጊዜ ራዚቅ አንተ ራዚቅ የሆንክ ጌታ እንላለን። ቁርአን ላይ የትም አያ ላይ ራዚቅ ተብሎ ተጠርቶ አያውቅም። አላህ ረዛቅ በሚለው ስሙ ነው የሚጠራው። ራዚቅ ይሰጣል ግን ይከለክላልም አሉ። ራዚቅ ማለት አንዳንዴ ይሰጣል የሆነ ጊዜ ይከለክላል፣ ለተወሰኑ ሰዎች ይሰጣል የተወሰኑትን ደግሞ ይከለክላቸዋል። ራዚቅ ማለት ያ ነው። ረዛቅ ግን ይሄ በአረብኛ ቋንቋ ሲገት አልሙንተሃም ይባላል። አልገፋር፣ አተዋብ፣ አረዛቅ የመጨረሻው ማለት አልፈታህ። እነዚህ ምንን ያሳያሉ አሉ በአረብኛ ቋንቋ በዛ ጉዳይ ላይ ሁሉንም ነገር ያካተተ ማለት ነው። ለምሳሌ ስለ ሪዝቅ ከሆነ የምናወራው የሪዝቅ አይነቶችንና ሪዝቅ የሚሰጣቸውን አካላት በሙሉ ያካተተ ሰጭነት ማለት ነው። ሰጭነቱ ለሁሉም መخلوቅ የሚያስፈልጋቸውን ነገር ሁሉ የሚሰጥ የሆነ ጌታ ማለት ነው። በኋላ እንመለስበታለን። ሪዝቅ አሽካል አለው፣ ብዙ አይነት ነው ሪዝቅ ማለት። ሪዝቅም ብዙ ጊዜ በገንዘብ፣ በንብረት፣ በቤት፣ በመኪና በሆነ ቁሳዊ ነገር ብቻ ባስቤዛ አውርደ ነው እዛ ጋር ሪዝቅ ግን ያ ብቻ አይደለም። ሪዝቅ አፊያ ሪዝቅ ነው። እውቀት ሪዝቅ ነው። የውስጥ ሰላም ሪዝቅ ነው። አይ ሰዎች ገንዘባቸው የተሰጣቸው የገንዘብ ሪዝቅ የገንዘብ አይነት የአይነቱ ማለት ነው ያ ሪዝቅ አነስ ያለ ሊሆን ይችላል። ግን የውስጥ ሰላም የሚባለው ሪዝቅ ብዙ ሊሆን ይችላል። አይ ትንሽ ገንዘብ ኑሯቸው ስቀው ተደስተው ጥሩ እንቅልፍ የሚተኙ ሰዎች አሉ። ገባለ? የሆነ ደግሞ ዒልም የሚባል ሪዝቅ ተሰጥቷል። አንብቦ ረክቶ ደስ ብሎት እውቀቱ እየጨመረ እውቀቱን እያካፈለ የሚኖር ደግሞ አለ። ገንዘብ ብቻ አይደለም ማለት ነው ሪዝቅ። ብዙ ጊዜ በዛ ብቻ ስለምናየው የምንሳሳተው። አላህ ረዛቅ ነው ስንል የሪዝቅ አይነቶችን በሙሉ ለመخلوቃቶች የሚሰጥ የሆነ ጌታ ማለት ነው። እንዳልኳችሁ ቁርአን ውስጥ ራዚቅ የሚለው ስም አልተጠቀሰም። ረዛቅ የሚለው በሐዲስ ቁድስም ኢኒ አነ ረዛቅ ብሎ አላህ ራሱን ረዛቅ ብሎ ጠርቷል። ቁርአንም ላይ ተለያዩ አያዎች ላይ እናያለን። አላህ ሪዝቅ ራሱን በራሱ ላይ ግዴታ ያደረገበት ከለፈ አላሁ ዐዘ ወጀል ذاته ሷላፊነት የወሰደበት ጉዳይ ነው። وما من دابة الا على الله رزقها على الله رزقها ማለት رزقا بني ነው ያለው ለኔ ተውት ማለት انا اتكفل بها ማለት እኔ ዋስትናውን ወስዳለሁ። አረዛቅ ሪዝቅን ፈጣሪ ነው ሪዝቁንም አድራሽ ነው ይላል። አያል ሪዝቁን የፈጠረው እሱ የሚያደርሰው እሱ። ከይፊየተል ኢሳሉ ደግሞ የማድረሻ መንገዱ ደግሞ እሱ ብቻ እንጂ ማንም አያውቀው። والله يرزق من يشاء بغير حساب ያልተጠበቀ ሪዝቅ የሰው ልጅን አላህ ይረዝቃል። ያልተጠበቀ ሪዝቅ ሰው ካልኩሌት አድርጎ እንዲያድርግ እንደዚህ ሰርች ምናምን ይላል። ካሰበው ውጭ የሆነ ነገር ግን አላህ ይከፍትለታል። ለአላህ ምንም ነገር የሚሳነው ጌታ አይደለም። አንተ በዚህ በኩል ተጠብቃለህ አላህ በዚህ በኩል ይከፍታል። ሌላ ነው የሚከፍትልህ። አንተ ለፋህበት ሌላ ይሆን ይችላል። በለፋህበት ትቶ አንተ ሰበብ አድርሰህ የለም ባሪያ ሌላ ነው የሚመች ለአንተ የሚሆነው ሌላ ነው ብሎ ሌላ ይከፍትልሃል። ይሄ በህይወታችን እንኳን እያንዳንዱ ሰው መለስ ብሎ ራሱን ቢቃኝ የሆኑ ሙናዓጠፎች አሉ። ምንድነው የሚባለው? መታጠፊያዎች ኮርና እንትኖች አሉ ህይወታችን ውስጥ። እንዲያድርጌኮ የሆነ ቦታ ላይ ተቀየርኩ ይላል። ያቺ የተቀየረባትን ነጥብ አላህ ነው የሚሰጥ። እሱ ረዛቅ ነውና
إبراهيم عليه السلام اللهنا عندنا قال لما الله قال قبال الله إني جاعلك للناس إماما إمامة الدين يدين مرينة لانت لا درقنا وانت لانت هدرق الله إبراهيم عليه السلام إيه سلطان إيه كبر يدين مرينة يملكام النت مرينة بطعم أقوى أقوى قال ومن ذريتي كذرية ما درق اللي أنت جيتها قال لا ينال أحد الظالمين يقول داي بداي وشم ياقين قلت شرف على اللمي كبر أني اللمي فروا بتشام ما درقوا مستنى علاجو الزيقاء تأدو بعد الرقوة لما الله استمرتشو كذا للاقي زي دعاء سيادرقو منالو رب جعل هذا البلد آمنا وارزق أهله من الثمرات من آمن منهم نعم من آمن منهم بالله واليوم الآخر يمجمّر يا أستاذ تشون لا عندما مزيلاي الله من لما نتكيتها يتشين مدر أمان يا اللبات سلام يا اللباتنا نواري وتشوان رزق من الثمرات كفرافري عينت يهونا عندو يتدلا يهونا هيوتن ستأتشو من آمن منهم بالله واليوم الآخر كالنسوس تبقى الله النابة مجرى شاك أن يأمنوا تنبلو رزق لمؤمن وجه بيتشان دي أدرق الله لمنوا زيلا دقم الله من على ومن كفر يكادونهم يكادونهم ستوى الله على الله أي رزق مؤمنون كافرون كلهم عماسيون كلهم يكاتوا النبي الله إبراهيم عليه السلام عندي مقب أقربه ونقدانا برنا قاب زوت مالتنا يبلو يال سات مملك جمرة سوي يهون سات سياي بتشا سات أملاكي بون نعوق مالتنا مجوسي مجوسي يعني سات ما ملك الله نما ملك ما مقبين أي بلام بنو بررت سيدنا إبراهيم عليه السلام الله عز وجل يا إبراهيم عليك أنت عند ما أد صبر ما أدري قاعد عليك أني بني يكاد عمر لك كونه كوي يرزق كتنه عليك بهذا الله عز وجل رزاق النتو بمؤمن وش بتشي تجد بعد اللهم لهلهم يادار سنة ومالتنا هي رزاق سفي سج النت أمي ملكت حقيقة سر السعادة والطمأنينة يعني هي سمالت يدستانا يمرقاقات مستر اللبت سمو إلا على الله رزقها يقبو سو بك ضمانا له ما استنى له هون لمسالي أنت عن تاكل أي منستير بلو وإن يهون هرأي كبلي وإن يكبلي حقيقة عند بالها شما تشوش لي بك أني أعله اللي ريلي يا ولد اذا رسل انا لاني توه انا من قاله خلاص لاني توه كان ايوه راس في زيك كان ترو انكلف تنيت ريلي والله ايوه هذا يعني الا على الله رزقها بله على الله بك اذا لا يقوم علم نعم سبب ما درس علب كان سببه ادلم رزق ما متا ورزاقنا عندي سيت شهادة تزور بالا بيتوا بحسة اندي مسكر قبو سويش لي ساتوت عقباو بطل انا التسمام على درقو مالا كذا بميستو مدطبت انا بالا بيتون اندي اندي اينت جنزة بنساتو هلان انشم ترون وروتين ويالش بالشين عقباب بيلن علوات منالي تشاكو مسالة لقد عرفته أكالا ولم أعرفه رزاقا الله أكبر يعني كو رازي قادر رزاق قادر قيادة لما كو هين نسوي إيهن بالين سبب أدرش قوام أدلم تنكساك سو رزق سبب أدرش كالله يهون أن رزق أستلالا في أدر قين أما كوني بالين اندزان أما كو نجي رزاق أدلم كو بدهنة الله زم بلو يتوانا اللي بلا تشوف تحسب الله شو اللي بلا ملا سجاجو رزاق ستاوكو عندنا
ያለህን ሪዝቅ ታውቀዋለህ ታመሰግናለህ። የስነ ልቦና ባለሙያዎች እኮ እንዳባባላላችሁ ገንዘብ ይላሉ መድኃኒትን እንጂ ጤናን አይገዛም፣ አልጋን እንጂ እንቅልፍን አይገዛም። ቆንጆ የሚመች አልጋ ልትገዛ ትችል ይሆናል፣ ያኛው ሪዝቅ ግን ያስፈልጋል። እንቅልፍ የሰላም እንቅልፍ ሪዝቅ ነው፣ ቀላል ነገር አይደለም። ጎዳና ላይ ሽብልል ብለው ለጣለ እንቅልፍ የሚተኙ ሰዎች ምናልባት መልታይ ሚሊየነር የሆነ ሰው በዛ ሲያልፍ ሊቀናባቸው ይችላል። እሱ ዝም ብሎ በቃ ገሌ ባንክ ጋር ያለውን የሆነ እንቅልፍ የሚባል ነገር አጥቶ ሊያድር የሚችልበት ሁኔታ አለ። ምናልባትም የሆነ የቀማው ገንዘብ ይኖረዋል። አንድ ቀን ምን ያደርገኝ ይሆን ያ ሰው እያለ እየተሳቀቀ ማለት ምንድን ነው ለአንተ ያ ሪዝቅ ነው እንዴ? ኒዕማ እኮ አይደለም፣ ያ ኒቅማ ነው። አየህ፣ አንዳንድ ኒዕማዎች በአግባቡ ካልመጡ ኒዕማ አይደሉም። ዝም ብሎ ለሰው ሊመስል ይችላል፣ ሰውየው ግን አዛብ ውስጥ ያለ ሊሆን ይችላል። እና ሪዝቅ የሚባለው ነገር ረዛቅን ስታውቀው ያኔ ደሃ እንዳልሆንክ ታውቃለህ። አዎ አይደለንም፣ ደሃ አይደለንም ሐቂቀተን። እስኪ ማን ነው ከኛ ውስጥ አንድ ጣቱን በአንድ ሚሊዮን ዶላር ሊሸጥ ፈቃደኛ ነው? ቆርጬ ይችን ጣትህን ልውሰድና የሚልክ ሀብታም ትሆናለህ። አንድ ሚሊዮን ዶላር እሰጥሃለሁ ብለህ ትስማማለህ? ማህን አንድም ሰው አይስማማም በዚህ። ስለዚህ እያንዳንዱ አካላችን ወደ ገንዘብ ብተምነው ታይስስ ነው ማለት ነው፣ ተመን አልባ ነው። እንዲህን ያክል ነው ልትለው የምትችል አይደለም። ቡኻሪና ሙስሊም በዘገቡት ሐዲስ ላይ ነቢያችን አለይሂ ሰላቱ ወሰላም የሰው ልጅ እናቱ ሆድ ውስጥ እያለ ዩጅመዑ ኸልቁሁ ፊ በጥኒ ኡሚሂ ይሰበሰባል። 40 ቀን ምን ይሆናል አሉ። ፊ በጥኒ 40 የውመን ኑጥፋ ይሆናል፣ ንፍጥ መሳይ ፈሳሽ ይሆናል። ثم يكون علاقة مثل ذلك 40 ቀን እንደዚሁ علاقه ይሆናል፣ علاقه የረጋ ደም ይሆናል። ثم يكون مضغة كذلك يتانيك سغا ይመስላል። ከዛ በኋላ መላእክ ይላካል። ይሄ ኢምብሪዮሎጂ በነገራችን ላይ አሁን በአለማችን ውስጥ በባዮሎጂ ውስጥ ከመጣኑ ጥናቶች ኢምብሪዮሎጂ ነው። የማህፀን ውስጥ እድገት ምን ይመስላል የሚለውን ፌዙን የሚያጠና ራሱን የቻለ ዘርፍ ከቁርአንና ከዚህ ሐዲስ የተሻለ የሰው ልጅ ያስተዳደግ መርሐላ ያስቀመጠ ሞዴል የለም። እንግዲህ ማይክሮስኮፕ የሚባለውም ነገር ከመምጣቱ በፊት ወይም ደግሞ ምንድነው ሲቲ ስካን ብለው ወይም ኤምአርአይ ሌሎችም አሁን አዳዲስ የመጡ የውስጥ አካልን ቁልጭ አድርገው ሊያሳዩ የሚችሉ ቴክኖሎጂዎች ከመምጣታቸው በፊት ቁርአን ሱረቱ ሙእሚኑን ላይ ነብይ ሰለላሁ ዐለይሂ ወሰለም በዚህ ሐዲስ ላይ የሰው ልጅ እድገት በጣም በሚገርም ሁኔታ ገልጿል። ዋናው ነጥባችን ምንድን ነው የሚሆነው? ከዛ መላእክት ተልኮ ስንል አራት ነገር ይጽፋል አለ ነብይ ሰለላሁ ዐለይሂ ወሰለም። يؤمر بكتب አራት ነገር በመጻፍ ይታዘዛል። አንደኛው ሪዝቁ ነው ይጻፍ። ሁለተኛ አጀሉ ይጻፋል። ሸቂይ ነው ወይስ سعيد ነው ተብሎ ይጻፋል። አንድ ሰው ገና እናቱ ማህፀን ውስጥ ያለ ምን ያክል ሪዝቅ እንዳለው፣ ሪዝቅ ማለት ፋንታ ማለት ድርሻ ማለት ድርሻው ተወስኗል። ወደ ምድር ሲመጣ ያቺ የተጻፈች ነገር ከመምጣቱ በፊት ነው ይሄን ይወስናል። የተጻፈችውን ነገር ሊፈልግ ነው የመጣው ገብታለ። ከዛ አላህ አው መብት ሰጠው፣ ይሄንን የተጻፈልህን ነገር ፈልገው በሐላል ፈልገው። አይ በሐራም ፈልገዋለሁም ቢል ሄዶ ያንኑ ነው የሚያገኘው፣ በሐላልም ሲሄድ ያንኑ ነው የሚያገኘው። ፈተናው የት ላይ ነው ያለው? ይህንን የጻፍኩልህን ሪዝቅ እንዴት ነው የምታገኘው? እኔ በፈለግኩት መንገድ
እኔ ባዘዝኩ መንገድ ነው የምታገኘው ወይስ አጭበርብረህ ተፍ ብለህ ነው ልታገኘው የምትሞክረው? በኋላ እንመጣለን ሐዲስ አልቁድስ ላይ الله عز وجل باروتشون يميلون الله الذي خلقكم ثم رزقكم ثم يميتكم ثم يحييكم الله عز وجل أعرات نقر قلزوال خلق الله سنة مفترعاتشو على سنة مفترعاتشو فترو زنبلو ألتواتشون سيساياتشون دلد دلالاتشو كذا دقمو يقللاتشو على كذا كموت دقمو ياسنا الساتشونا እዚች ሪስካችሁን ተሰጣችሁ በመፈጠርና በመሞት መካከል ባላችሁበት ህይወት ውስጥ ስላሳለፋችሁት ነገር ጠይቃችኋል። تبارك الذي خلق الموت والحياة ليبلوكم ايكم احسن عملا በሞትና በህይወት መካከል ባለው በዚህ የዱንያ ሕይወት ውስጥ ኑሯችንን ምን ጠየቀበት ነው። በዚህ ዱንያ በመንኖርበት ወቅት ግን የተጻፈልን ሪዝቅ ሳንጨርስ ወደሱ ፊት እንደማንቀርብ ደግሞ ነብያችን ሰለላሁ ዐለይሂ ወሰለም እነ ሩህ አልቁድስ ነፈተ ፊ ሩዒ ብለዋል። ሩህ አልቁድስ ጅብሪል ዐለይሂ ሰላም ሹካለኝ ብለዋል። ምን انه لن تموت نفس حتى تستكمل رزقها ነፍሳት ሞትም ሪዝቋን እስካላም ወላች ድረስ የተጻፈላትን ሪዝቅ ሳታሟላት ጨርስ ና ማለት ነው። ይገርም ነው ይሄ መጨረሻ ላይ የምትስበው ኦክሲጅንም ጭምር ማለት ነው አይደል? ሱብሃንአላህ። ሱሪዝቅ እኮ ነው ኦክሲጅን እኮ ሪዝቅ ነው። ፐርሰንቱ ቢዛባ በነገራችን ላይ መኖር አንችልም። ከዛ ሲዛባ አንችልም እኛ መኖር እንታፈናለን እንመረዛለን። ተመጣጥ ነው የተሰጠን ሪዝቅ ነው ለሰው ልጅ በሙሉ የተሰጠ ሪዝቅ ነው። እዚህ ሐዲስ ላይ ቀጥለው ምን አሉ መሰለ? لن تموت نفس حتى تستكمل رزقها قالونا فاتقوا الله واجملوا في الطلب قالوا اللهم فرو رزق افلالاجاچون ደግሞ አስውቡት አሳምሩት። الله ከጻፈል የጻፈላችሁ ሪዝቅ አታጡትም ሳት ጨርሱ አትሞቱ ግን እሷን አፈላለጋችሁን አሳምሯት። ይገርም ነው። አሊ ኢብኑ አቢ ጣሊብ ይባላል አንዴ አንዱን እቺ ግመል ጠብቅ ብለውት ገቡ ለሐጃ ሲወጡ ኢንሻአላህ አስቀደው አንድ ሁለት ዲናር እሰጣዋለሁ የፓርኪንግ ማለት ብላክ እሰጣዋለሁ ይያሉ ያሰቡ ነው ሲመጡ እቺ ልጓሟን ነቅሎ ይዞ ይሏል ዋጋው 2 ዲናር ፈአጅሚሉ في الطلب انت ستፈልገው ሪዝቅህን ያንን አፈላለጉን አሳምረው አከ ሐላል በሆነ መንገድ ፈልገው والله ታገኘዋለ الله የጻፈልህን ሳትውስድ ስለማትሞት በጭራሽ በቃ አይቀር ያቺ ሪዝቅ የተጻፈችው ነገር አትቀር ለዛ ኮነር ሲያመልጥህም ብዙኮም መገረም የለብህም የምትባለው ለዛ አላህ ልፈቀደልህ የፈለገ ያሪስክ ይሁን ያሪስክ የመጣ ሪስክ አስለን ወዳንተም ቢመጣ ለምን እንደመጣ ማታቀውም እኮ አይደል አንተ እኛ ሙእሚኖች እኮ ነን አላህ ከዛ ነገር ሰርፍ ሲያደርግ ሲከለክለ ወዱህም እኮ ነው በመከልከል ውስጥ እኮ ኒዕማ አለ ይላሉ አጣእ ማናቸው ኢብኑ አጣእ ኢላህ ሰከንደሪ በመከልከል ውስጥ ኒዕማ አለ እኮ ይላሉ ማግኘት ብቻ ነው እንዴ ኒዕማ? ያንን ነገር አግኝተህ የሚያጠፋህ ከሆነ ምን ያደርግልህ? የማያጠፋህ የሆነ ኒዕማ አላህ ሊሰጥህ ሊሆን ይችላል። فاجملوا في الطلب عند قصص تاوسكو እውነተኛ ታሪክ ነው حرم ላይ የሆነ ነው። አንድ ወጣት ከኢራቅ ነው የመጣው። ይህ ወጣት እንግዲህ ስራ ፍለጋ ነው የመጣው سعودي وسط سراطه يمنور يفقد ميلو بوليسوچ ليزوت يچلالو بيوط افرى فلذي حرم وسط يرابو يسو يسو فيتم ساياي زمزم وها بتشا يتططا لقنات قويزا عند غزي كعبه طواف يادرج عند محرب يتتقلله نغير يعال ياغنيال انستو
ሲመለከተው እንቁ ነው ማህረብ ውስጥ ያለው 100 ሺህ ሪያል سعودي የسعودي 100 ሺህ ሪያል ዋጋ ያለው ትልቅ እንቁ ነው ህይወቱን የሚቀይር حرام حرام ውስጥ ነው ያገኘው ኢልጅ አላህ ሪፈራል እዚህ ምንድን ነው ያለው አማራጭ ቁጭ ብሎ እዛ አካባቢ ደንግጦ የሚመጣ ሰው ያን ቃጥሎ እየፈለገ የሚመጣን ሰው መጣባበክ ጀመረ ተመልከት ኢልጅ ስራ አጥቷል ወደ አገሩ ይሄን ነገር ይዞ ቢሄድ ህይወቱን መቀየር ይችላል ግን አላህን ይፈራል ይወጣል طيب አንድ አባት ደንግጠው እየፈለጉ እዛ አካባቢ ሲመጡ ያገኛቸዋል ምን ሆኖ አላቸው የሆነች ቀይ ማህረብ ጣልኩ አሉት ምን አለው ውስጡ አላቸው እንቁ አለው 100 ሺህ ሪያል የገዛሁት እንቁ አለው ውስጡ ጌጥ ያንገት ጌጥ ወልክቱን ጠየቀ ሰጣቸው 10 ሺህ ሪያል እዛው ላይ አውጣው ስላስደሰትከኝ ባክ ተቀበለኝ አሉት ወላሂ እኔ የዚህን ስራ የምንዳ በ10 ሺህ ብር አይደለም ከአላህ በ10 ሺህ ሪያል አይደለም ከአላህ ነው የምጠብቀው አላቸው ወላሂ አልቀበልም አላቸው ተቸግሯል ልጅ ግን በፍጹም አለ እኔ ለአላህ ብዬ ነው የመለስኩት ያለሁት ከአላህ ነው የምፈልገው አላቸው ስራ አጡ መጨረሻ ላይ ተስፋ ቆርጡ ወደ ሀገሩ እየተመለሰ ያለ በመርከብ እየሄደ የመርከብ አደጋ ይፈጠራል ብዙ ሰዎች እንዳለቀ የወቅቱ ጋዜጦች ሁሉ ዘግበውታል ብዙ ሰው ያለቀበት አደጋ ተፈጠረ ይህ ወጣት ልጅ በአንዲት ጣውላ ላይ ተንሳፎ ወደ ዳርቻ ወጣ አላህ عز وجل አዳነው ከዛ መከራ ከዛ የሚሄድበትንም አያቅም ዝም ብሎ ጥሻውን ይዞ ሲሄድ የግር መንገድ ያገኛል የግር መንገዱን ተከትሎ ሲሄድ አንድ የገጠር ከተማ ውስጥ ይገባል መስጂድ የታለ ብሎ ሲጠይቅ መስጂድ ጋር ይገባል ይሄ ከጊዜ ከወራት ቆይታ በኋላ ማለት ነው መስጂድ ከገባ በኋላ ሰዎች አይውታል አኽላቁን ወደዱለት ቁርአን ማቅራት ትችላለህ አውቅ ይችላል በቃ የሰፈሩስ ህፃናት አቅራ ይባልና እዛው ማስተማር ይጀምራል በጣም ወደደው ያካባቢው ሰው ለምን ይሄንን ወጣት አንዲት ሴት አለች እሷን ለምን አንደረለትም ይሉና ሰውየው መጥቶ ያናግሩታል እኛ አንዲት ልጅ አለችን እባክህ እንደው እንዳርልህ እኛም ወደናሃል እዚህ ሁኑር ይሉታል መርሐባ ይላል ኒካህ ይደረጋል ማታ ልክ ሲገባ አንገቷ ላይ ያንን እንቁ ያያል የመቶ ሺህ ሪያል እንቁ ያንን እዛ حرام ላይ ያይ ይደነግጣል ወልይ ሸታል አለ አንቺን የዳረልኝ ሰው ፈልጋለሁ ማን ነው አጎቷ ነው ተጠርተው መጡ አጎቴው በዚህ አመት በዚህ ጊዜ حرام ላይ ነበራችሁ አላችሁ አዎ ነበርን እኔና የዚች ልጅ አባት حرام ነበር ምን ተፈጠረ ያን ያላችሁ ምን የተለየ ነገር የተፈጠረ ነገር አለ አይ ለዚች ልጅ ወንድሜ ብቸኛ ልጅ ነች እዚህ ገጠር ከተማ ውስጥ አለ የተባለው ቁጥር አንድ ሀብታም ይሰውየ አንድ ልጅ ብቻ ነው ያለው የኔ ወንድሜ ነው አብራን حرام ሄደን ለዚች ልጅ የገዛው ይሄንቁ حرام ላይ ጠፋው ሱብሃን ደንግጦ በሄደበት አንድ ወጣት ልጅ አላህን የሚፈራ ስመለሰለት 10 ሺህ ሪያል ልስጥህ ቢለው በፍጹም አልቀበልም ማለት ምንዳይከ አላህ ነው ማለት አዋጣኝ ሁሌ ያ አባቷ ማለት ነው የዚች ልጅ አባት የኔ ወንድም አለ በሐያት ይያለ ምን ነው ያንን ወጣት ልጅ አግንቼ ልጄን በዳርኩት ይያለ ይመኝ ነበር ያን እንደተመኘው ዳኸራ ሄደ ሁሌ ከሐሳቡ ወጣ ያቅም ያወጣት እኔ አሁን ወልየዋን ነኝ አጎቷ ነኝ አንተን ሳይ እንደው እንደዛ አይነት ልጅ ነህ ጥሩ ልጅ ነህ ጥሩ ወጣት ነህና ያን ባይገኝ እንኳን አንተ ልዳር ብዬ ነው انا ذاك الشاب እኔ ነኝ ያ ወጣት አላችሁ አብረው በፍቅር ኖሩ ወንድ ልጅ ወለዱ سبحانه وتعالى يا الله لحكمه بالغه الله لم يعقوا
ጥበብ እኛ ማናቀው ጥበብ ወንድ ልጅ ወልዶ እሷ ሞተች ወደ አኺራ ሄደች ያንን እንቁና ንብረት በሙሉ ያባቷ ብቻኛ ወራሽ ነች ማን ወረሰ ይሄ ወጣት ይሄ ወጣትና ልጁ ወረሱ ሱብሃንአላህ አላህ ልጁን ወሰደበት መጨረሻ ላይ እኔ ብቻ ቀረዋል ገብታል አይደል አላህ የራሱ ህክማ አለው ይህ ልጅ ግን በሐራም ቢፈልገው ኖሮ ብዙ ጉድ ይዞበት ሊመጣ የሚችልን ሪስክ አላህ በራሱ መንገድ እሱ ጋር መጣለት አማለም እዚ ሪስቅን فاجملوا في الطلب በጣም ወሳኝ መልእክት ነው በተለይ በተለይ በዚህ አሁን ምን ገኝበት ተጨባጭ የሁላችንንም ደጅም ያንቋቋ ሐሳብ ነው ብዙዎች በተለይ ምል ምንድነው አሁን በዘመናችን በጣም ስማርት የሚባል በጣም ጎበዝ የሚባለው ሰው የበለጠም ያጨወረብረው ሰው ይሁን ከሐቅ የሚፈራው ምናምን እንደሞኝ የሚታይበት ዘመን ላይ ነው ፈራ ግዢ ያለፈበት ጅል ይህ ምን ያክል የስነ ምግባር ደረጃችን እንደወረደ የሚያሳይ ነው አረዛቅን ስናቀው በምን አይነት መንገድ ሪስክ መፈለግ እንዳለብን አረዛቅ እንደነገረን ስናቅ የሱን ውዴታ ለማግኘት ስንንቀሳቀስ ግን ሪስካችንም ይመጣል ረግመን ፊንም ይባላል ሳትወድ በግድ ወደ አንተ ይመጣል ዱንያ ሁሌም ሐራም በሆነ መንገድ ገለል ስታደርጋት በሐላል ብቻ ንቀሃት ማለት ነው ሐራም ሲመጣ ትንቀዋል ዙህድ ማለት እሱ አይደለ መናቅ ማለት እኮ ዙህድ ማለት መተው መናቅ ማለት ነው ሐራም ሲመጣ ትንቀዋል ሐላል መንገድ ላይ ደግሞ ጠንክረህ ተሰራና ትፈልገዋል ያንን ሪስክ ያንን ይመጣል ትክክለኛ ወደ አንተ ይመጣል ተቃራኒውን አስበው በሐራም ከፈለከው ሐላል ነገር ላይ ያለህን ጥረት ከቀነስክ ዱንያ ታሯሩጣለች እንጂ ጅል አትገባም የገባችሁን ማታረካ ሌላ ይመጣል ሌላ ጭንቀት ተፈጥራለች በሽታ ቤት ውስጥ ሌላ ችግር ሩጫው ይሄ ቪሸስ ሰርክል የሚባላል ዝም ብሎ አልቦ ማለት ማያልቅ ማያልቅ ሆነ አዙሪቱ ጀዛከላ ገባ ትልቅ ነገር አላለቀ አይ ቲንክ በሁለተኛ አረዛክ በዚህ በቀላሉ ማለቅም የለበትም ልክ እንዳትተዋብ በጣም ደስ ብሎኛል እዚህ ልጅ ላይ አባትየውም ሪስቃቸውን አግኝቷል ወደ አኺራ ቢሄዱ ሚጠብ ሚፈልጉት ልጅ አግኝቷል እቺም ልጅ ሷልህ የሆነ ሪዝቋን አግኝታለች ይሄም ልጅ ሪዝቁን አግኝቷል ለልጅ ሚተርፍ ለዘረ ማህበረሰቡም ይሄንን የመሰለ ልጅ አግኝቷል ልጆቹን የሚያስተምርለት ሪዝቅ አግኝቷል ኸይር ስራ ያካባቢ ሁሉ ኑር እስከመሆን ደረሰ ልጆቹን በሙሉ የሚያቀራ ሷልህ የሆነ ይሄን ልጅ የመሰለ ነገር አላህ ሰጥቷቸዋል በዚህ ወደ ቀጣዩ ክፍል ልናልፍ ነው አረዛቅ በጣም ውብ የሆነ አገላለጽ የዛሬውን በዚሁ ጋታ እናደርጋለን በቀጣዩ ሳምንት ኢንሻአላህ ከሌሎች ሐሳቦች ጋር እንመጣለን ርዝቅ ብዙ ነው መልከ ብዙ ነው የልጅ ርዝቅ አሁን በጣም ተቸግረው ብዙ የሚማስኑ ወንድሞች እህቶች አሉ አይ ቲንክ የዛሬ ሳምንትም ስናነሳው ነበር ዱአ ማድረግ ያስፈልጋል ርዝቅ ብዙ ስለሆነ ማለት ነው ሀታ አንዳንድ ጊዜ ደግሞ ይመጣና ግን ደግሞ እንትን አይሆንልህም አለ አይደል ይሄ ቀና አይሆንም ወይ አስተሳሰቡ ወይ አመለካከቱ ማለት በቃ ወላጆቹን የማይታዘዝ ለአካባቢው ማህበረሰብ ጠንቅ የሆነም ደግሞ ርዝቅ ከቤት ሊወጣ ይችላል እሱም ከባድ ነው ሁላችንም ርዝቅ ሲባል እንዲሁ ዝም ብሎ ትሪጋ እንጀራ ጋር እናም ብቻ ያገናኘን ተቸግረን ነበርና ከሱ በጣም የሰፋ ነገር ነው ርዝቅ ዒልም ርዝቅ ነው ሀያትም እኮ ርዝቅ ማለት እድሜ ራሱ መኖር ርዝቅ ነው በጣም ሶ ኢንሻአላህ ቀጣዩ ሳምንት ላይ ይሄንን ሰፋ አድርገን ብናየው መልካም ነው ምን ትላለህ ኢንሻአላህ ባረከላሁ ፊክ ክብራትና ክብራን ተመልካቾቻችን የቢስሚካና ሀያ መሰናዷችን የስካሁኑ ነበር የሚመስለው ቀጣዩን ክፍል በቀጣዩ ሳምንት ኢንሻአላህ ዘንላችሁ እንመጣለን በምዕራፍ 3 ደግሞ እናገኛችኋለን መለሰን ከአዲስ እንግዳ ጋር አብራችሁን ቆዩ